ሰላም ጤና ይስጥልን ውድ የኢትዮ ሜዳ ቤተሰቦች እንደምን አላችሁ? የኢትዮ ሜዳ ምርጥ ገጾች ዝግጅታችን ተጀምሯል። በዛሬው የምርጥ ገጾች ዝግጅታችን በ1981 ዓመተ ምህረት ለክ በዚህ ሰሞን የደርጉ መሪና ወቅቱ የኢትዮጵያ ፕሬዝዳንት የነበሩት ኮሎኔል መንግስቱ ኃይለማርያም ላይ ተሞክረውን መፈንቅለ መንግስት መነሻና ውጤቱን በተለይ ሙከራ በተደረገበት ግንቦት 8 ቀን የነበረውን ሁኔታ ከሌፍተናንት ጄነራል አዲስ ተድላ አንጻር እናስቃኛችኋለን። በደርጉ መንግስት የኢትዮጵያ ጦር ኃይሎች ጠቅላይ ኤታማዦር ሹም የነበሩትና የአዲግ ሀገራችንን ከተቆጣጠረበት ጊዜ አንስቶ ለበርካታ ዓመታት በጣሊያን ኤምባሲ በጥገኝነት ቆይተው የወጡት ሌፍተናንት ጄነራል አዲስ ተድላ በቅርቡ በገጠመኞች የታጀበ የህይወቴ ጉዞ በሚል ርዕስ በቀድሞ የደርግ መንግስት የነበራቸውን ተሳትፎና ማኝነት እንዲሁም የግል ህይወታቸውን የሚያስዳስስ መጽሐፍ ለንባብ ማቅረባቸው ይታወሳል። ሌፍተናንት ጄነራል አዲስ የግንቦት 8ቱን መፈንቅለ መንግስት ሙከራ ሂደቶችን በቅርብ የተመለከቱ በማሸማገል ሂደት የተሳተፉ ሲሆን እማኝነታቸውንና የሳቸውን ሚናን በተመለከተ በመጽሐፋቸው ያብራሩ ሲሆን እኛም በምርጥ ገጾች ፕሮግራማችን ከመጽሐፋቸው የተቀነጨበውን ታሪካዊ መረጃ እንድትከታተሉ እንጋብዛለን። ውድ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ እና ሼር እንድታደርጉ በዝግጅታችን ላይ ያላችሁንም ሐሳብ በኮሜንት ስፍራ ላይ እንድታስቀምጡልን በአክብሮት እንጠይቃለን። የግንቦት 8 ቀን 1981 ዓመተ ምህረት መፈንቅለ መንግስት ሙከራ። በሀገሪቱ የሚካሄደው የእርስ በርስ ጦርነት መፍትሄ ያጣ በመሄዱና መንግስት በሚያራምደው ፖለቲካዊና ኢኮኖሚያዊ ስርዓት በመከፋት ህብረተሰቡ ካመራሩ እየራቀ ከሄደ ትንሽ ቆየት ብሎ ነበር። አንዳንድ የፖሊሲ ማሻሻያዎች በማድረግ ህዝቡን ከመንግስት ጋር ማሰለፍ ሲቻል በአመራሩ ግትርነት የተነሳ ምንም ባለመደረጉ ሁኔታዎች ከጊዜ ወደ ጊዜ እየተበላሹ ሲሄዱ ይታይ ነበር። ይሄም በመሆኑ በርካታ ባለስልጣናት በተለይም አምባሳደሮች ስልጣናቸውን እየለቀቁ ወደ አሜሪካና ወደ ሌሎች ምዕራብ ሀገሮች መኮብለል ከጀመሩ አመታት አልፈው ነበር። ከዚህ አንጻር በአብዮቱ ምነት ነበራቸው ከሚባሉት መካከል በተለይ የውጭ ጉዳይ ሚኒስትሩ ኮሎኔል ጎሾልዴና የእማማኮ ኮሚሽነር ሻለቃ ዳዊት ወልደ ጊዮርጊስ ከሄዱ በኋላ መንግስት ላይ ደረሰው የፖለቲካ ክስረት ቀላል አልነበረ። እነዚህ ሁለት መኮንኖች የኢሰፓ ማከላይ ኮሚቴ አባላት ከመሆናቸውም ሌላ በአብዮቱ ውስጥ ከፍተኛ አስተዋጽኦ ስላበረከቱ እንደ ግንባር ቀደም ካድሬዎች የሚቆጠሩ ነበሩ። የኮበለሉ አምባሳደሮች ቁጥር እጅግ ከፍተኛ ከመሆኑም በላይ አንዳንዶቹ ራሳቸውን ከማንም በላይ አብዮተኛ አድርገው የሚቆጥሩ በመሆናቸው መክዳታቸው ሲሰማ በጣም አስገርሞን ነበር። በዚህ ረገድ በጣሊያን የኢትዮጵያ አምባሳደር የነበረው ያየር ኃይል ባልደረባው ሻለቃ ጌታቸው አብዲ ከድቶ ወደ አሜሪካ ገባ ሲባል ያልተገረማል ነበር። እዚህም ምክንያቱ ይህ ግለሰብ በሞስኮ የፖለቲካ ትምህርት ተከታትሎ ከተመለሰ በኋላ ራስዎን አብዮተኛ አድርጎ ከመቁጠሩም በላይ ጸረ አሜሪካ አቋም በማራመድ የታወቀ ስለነበረ ነው። ሌላ በኩል ተራ የፓርቲ አባል የነበሩና አባላትም ያልሆኑ ግለሰቦች በመንግስት ስራ ላይ ባሳዩት ትጋት ከበሬታ አግኝተው ከየቦታው በአምባሳደርነት ከተሾሙ በኋላ ይኮበለሉ ነበሩ። በዚህ ረገድ በስዊድን የኢትዮጵያ አምባሳደር የነበሩት ጄነራል ታዬ ጥላሁን ቦታቸውን ለቀው አሜሪካ መግባታቸው ሲሰማ ብዙ ሰው አዝኗል። ጄነራል ታዬ መጀመሪያ ከአየር ኃይል አዛዥነት እድገት መከላከያ ሚኒስትር ሆነው የተሾሙ ሲሆን ቀጥሎም የሀገር አስተዳደር ሚኒስትር በመሆን በታማኝነትና በቅንነት ሲያገለግሉ የቆዩ ሰው ነበሩ። ስለሆነም በ1980ዎቹ መጀመሪያ ላይ መንግስት በህብረተሰቡ ዘንድ የነበረው ተቀባይነት በእጅጉ ያሽቆለቆለ ነበር ማለት ይቻላል። ይህ ስሜት የመንግስት ዋና ክንድ በሆነው በሰራዊቱ ውስጥም አልፎ አልፎ ይንጸባረቅ እንደነበረ አስቀድሜ ገልጫለሁ።
ሰራዊቱ በፖለቲካ ካድሬዎችና በወታደራዊ ደህንነት መዋቅሮች የቅርብ ክትትል ይደረግበት ስለነበረ ተቃውሞን በግልጽ የሚያሳይበት ሁኔታ አልነበረም። ይሁንና አንዳንድ ያመራራ ባሎች ቅሬታቸውን በተለያየ መልክ ማንጸባረቃቸው አልቀረም። በጊዜው እኔን ይቀርቡ የነበሩ አዛዦች ከመድር ጦርም ሆነ ከአየር ኃይል በአገሪቱ ስለሚታዩ የፖለቲካና የኢኮኖሚ ችግሮች አልፎ አልፎ ያነሱልኝ ነበር። ይሁንና እኔ በከፍተኛው አመራር አካል ውስጥ እንደመሆነ መጠን ስሜታቸውን በግልጽ ሊነግሩኝ እንደማይችሉ የታወቀ ነበር። በሰራዊት ውስጥ ይታየ የነበረውን አለመረጋጋትና ችግር ለማስተካከል በየጊዜው ያዛዦች ዝውውር ሲደረግ ቆይቷል። በዚህ ረገድ በተለይ በኢሂድሪ ምስረታ አካባቢ የተደረገው ከፍተኛ አመራር ለውጥ ማለትም የጄነራል ተስፋዬ ገብረ ኪዳን ከመከላከያ ሚኒስትርነት ተነስቶ በጄነራል ኃይለ ጊዮርጊስ የተተካበትና ጄነራል ፋንታ በላይ ከአየር ኃይል አዛዥነት ተነስቶ ኢንዱስትሪ ሚኒስትር የተደረገበት ዝውውር የሚጠቀሱ ናቸው። በዚህ ጊዜ የአዛዦችና በመከላከያ ሚኒስቴር የመምሪያ ኃላፊዎች ለውጥም ተደርጓል። ይህ በኢሂድሪ ምስረታ ዋዜማ ላይ ተደረገው የሰራዊት አመራር ለውጥ ከሪፐብሊኩ ምስረታ በኋላ ለውጥ ያልተደረገበት ሲሆን አንዳንዶቹ ቀድሞ በመንግስት ላይ ነበራቸውን ቅሬታ እንዲያዙ ነበር። አብዛኞቹ አዛዦች በጦርነቱ ላይ ለረጅም ጊዜ አብረው የቆዩ እንደመሆናቸው መጠን እርስ በርስ የሚተዋወቁ ነበሩ። ይሁንና ሁሉም ቢሆን የደህንነቱን ክፍል ስለሚጠራጠሩ ልብ ለልብ ተገላልጸው ለመነጋገር ጊዜ ፈጅቶባቸዋል። የሰራዊቱ አመራርም ሆን ተብሎ በሶስት ማዕዘን ማለትም አዛዡን፣ የፖለቲካ ኃላፊውንና ወታደራዊ ደህንነት ኃላፊውን በያዘ አመራር ከላይ እስከ ታች ድረስ በመዋቅሩ አዛዦች ብቻቸውን ለመፈጸም የሚችሉት ምንም ጉዳይ አልነበረም። ስለሆነም የአመራሩ አወቃቀር የአዛዦችን የቀድሞ ስልጣን በእጅጉ ስለቀነሰ አዛዦች ቅሬታ ነበራቸው። ከፍተኛ መኮንኖቹን በፖለቲካ አመራሩ በተለይም በፕሬዝዳንት መንግስቱ ላይ የበለጠ ቅሬታ እንዲያድርባቸው ካደረጉት ምክንያቶች አንዱ ደግሞ ከኢሂድሪ ምስረታ በኋላ በሁለት ጄነራል መኮንኖች ላይ በወሰዱት እርምጃዎች ነበር። ይኸውም ፕሬዝዳንት መንግስቱ በኤርትራ የሥራ ጉብኝት ላይ ሳለ በብርጋዴር ጄነራል ታሪክ ዋይኔ ላይ የሞት ቅጣት መወሰኑና መፈጸሙ፣ በብርጋዴር ጄነራል ከበደ ጋሼ ላይ ደግሞ ማዕረጉ እንዲገፈፍ ተወስኖ በሰራዊቱ ፊት ማዕረጉ መገፈፉ ነበር። እነዚህ ከፍተኛ እርምጃዎች በተለይም በጄነራል ታሪኩ ላይ ተፈጸመው የሞት ቅጣት ሕገ መንግሥቱ ከጸደቀና ሥራ ላይ ከዋለ በኋላ ከጥቂት ጊዜ በኋላ መሆኑና ማንኛውም ጉዳይ በሕገ መንግሥቱ እንደተደነገገው ሁሉ ሕግን መሠረት አድርጎ እንደሚወሰን በሚጠበቅበት ጊዜ መፈጸሙ ይሄ ሰውዬ ለማናችንም አይተኛም እያሉ ከፍተኛ መኮንኖች ሲነጋገሩ እንደነበር በኋላ ተሰምቷል። ጄነራል ታሪኩ ደርግ ሲመሰረት የሻለቃ ማዕረግ የነበረው ሲሆን በአብዮቱ መጀመሪያ ሁመራ ላይ የሻለቃ ጦር አዛዥ ሆኖ ከኢዲዩ ጋር ይዋጋ የነበረ መኮንን ነበር። ከዚያ በኋላ መኮንኑ በተለያዩ አውደውጊያዎች ሲሳተፍ ቆይቶ በመጨረሻ ብርጋዴር ጄነራል ማዕረግ ላይ ደርሶ ነበር። እርሱን የሚያውቁት ሰዎች እንደሚናገሩት መኮንኑ ቁጡ፣ አትንኩኝ ባይ፣ አንዳንድ ጊዜም ለበላይ አካል አልታዘዝም ባይ ናዳተኛ የሆነ ሰው እንደነበር ይገልጻሉ። በአንድ ወቅት መቀሌ ላይ ጦሩ የበላይ አዛዥ ሆኖ ወያኔ ከመቀሌ ወይኒ ቤት እስረኞችን ለማስለቀቅ ወረራ ሲያደርግ የወይኒ ቤቱ አዛዥ እርዳታ ቢጠይቀው እኔ የወይኒ ቤት አዛዥ አይደለሁም ብሎ መልስ በመስጠት እርዳታ ሳያደርግለት ቀረ ተብሎም ተነግሯል። መኮንኑ ኤርትራ ተዛውሮ በሰሜን ግንባር ግብረ ኃይል አዛዥ ሆኖ ሲሰራ በየጊዜው ከወታደራዊ ፖለቲካ መኮንኖችና ከወታደራዊ ደህንነት መኮንኖች ጋር ይጋጭ ነበር። ጄነራል ታሪኩ ቀድሞ የሚያውቀው የአዛዥ ሚናና ስልጣን አሁን ካለው የሶስት ማዕዘን እዝ ስርዓት ጋር የሚጋጭ በመሆኑ
የግዚያው ቅራኔ ውስጥ እየገባ ለበላይ አካል ሪፖርት ሲያቀርብ ቆይቷል። በተለይም በወቅቱ ፕሬዝዳንት መንግስቱ ግንባር የነበረውን ጦር እየተዘዋወረ ሲያነጋግር በጀነራል ታሪኩ ላይ ቀደም ሲል ሲነገሩ ከነበሩት የእዝና ያስተዳደር ችግሮች ሌላ የተለያዩ የሙስና ወንጀሎች ክስ ቀርበውበት ነበር። ስለሆነም ፕሬዝዳንት መንግስቱ የጀነራል ታሪኩ ጉዳይ በአንድ ከፍተኛ የመከላከያ ቡድን እንዲጣራ ካስደረገ በኋላ በቀረበው ሪፖርት መሰረት ውሳኔ መሰጠቱ ታውቋል። ይሁንና ጀነራል ታሪኩ ራሱን ለመከላከል እድል አልተሰጠውም፣ ውሳኔው ህግን በተከተለ መንገድ አልተካሄደም የሚሉ ቅሬታዎች በግዚያው ተፈጥረዋል። በዚህና በሌሎች ጉዳዮች ምክንያት በከፍተኛ አመራር ላይ የነበሩት ጀነራል መኮንኖች ቅሬታቸው ያደገ ሲሄድ ደረጃ በደረጃ በመካከላቸው የነበረውን አለመግባባት ወደ ጎን በመተው ሀገሪቱ ስላለው የፖለቲካ ችግር ለመወያየት በቅተዋል። ከዚህ ውይይትም በመነሳት ምን ማድረግ ይሻላል ወደሚል አጀንዳ ለመሸጋገር እንደቻሉ መገመት አይዳግትም። በዚህ ረገድ በተለይ የአየር ኃይል ከፍተኛ መኮንኖች ረጅም ጊዜ አብረው የመስራት እድል ስለነበራቸውና ልብ ለልብ ስለሚተዋወቁ ማንኛውም ጉዳይ ላይ በመተማመን ለመወያየት የሚችሉ ነበሩ። ከዚያ አኳያ ሜጀር ጀነራል ፋንታ በላይ በአየር ኃይል አዛዥነት ለረጅም ጊዜ በቆየበት ዘመን በክፍል ውስጥ ከፍተኛ ተቀባይነት ከማግኘቱም በላይ ከቦታው በተነሳበት ወቅት በአመራሩ መካከል አንድነት መስርቶ ነበር የለቀቀው። ከዚያም ከቦታው ተነስቶ ኢንዱስትሪ ሚኒስትር ከሆነም በኋላ ከአየር ኃይል ጋር የነበረው ትስስር እንደተጠበቀ ቆይቷል። የአየር ኃይልን ሁኔታ እዚህ ላይ ለማንሳት የፈለኩበት ምክንያት አንድ በኩል ስለ ክፍሉ አሰራር በቅርብ ስለማውቅ ሲሆን፣ በሌላ በኩል በወቅቱ ክፍሉ በማንኛውም ወታደራዊ እንቅስቃሴ ውስጥ ጉልህ ሚና ይጫወት ስለነበረ ነው። አብዮቱ ፍንዳታ ወቅት አየር ኃይል ከለውጡ ጎን በመቆሙ ሂደቱን እንዳሳካው ሁሉ ወቅቱም የዚህ ክፍል አቋም ወሳኝ ነበር። ከዚያ አኳያ ደግሞ በክፍሉ ውስጥ በአመራር ደረጃ የሚገኙ መኮንኖች አቋም የአየር ኃይልን ሚና የሚወስነው ነበር። መሆኑም ጀነራል ፋንታ ከመሰረተው የአመራር ትስስርና እርሱም ራሱ ከክፍሉ ጋር ከነበረው ግንኙነት አኳያ ሲታይ አየር ኃይል ከማን ጋር እንደሚሰለፍ ግልጽ ነበር። ጀነራል ፋንታ ከአየር ኃይል አዛዥነት ሲነሳ ስፍራውን የተረከበው ሜጀር ጀነራል አምሃ ደስታ ሲሆን፣ በምክትል አዛዥነት የተቀመጠው ደግሞ ብርጋዴር ጀነራል ሰለሞን በጋሻው ነበር። ስለ ጀነራል አምሃ ብቃትና ብልህነት ከአሁን በፊት የገለጽኩት ስለሆነ እዚህ ላይ ማንሳት ባያስፈልግም መኮንኑ ከጊዜ በኋላ ከፕሬዝዳንት መንግስቱ ጋር በፈጠረው የሐሳብ አለመግባባት ቅሬታ ይታይበት ነበር። ይህ ቅሬታ ሊፈጠር የቻለው በአንድ ወቅት በአዛዥና በፖለቲካ ካድሬ መካከል ያለው ግንኙነት መሻሻል እንደሚገባው ጀነራል አምሃ አስተያየት ሲሰጥ፣ ፕሬዝዳንት መንግስቱ በሐሳቡ ባለመስማማት አግባብ በሌለው ሁኔታ ስለተቸው ነው ይባላል። በሌላ በኩል ደግሞ ከመጀመሪያው አንስቶ ፕሬዝዳንት መንግስቱ ለጀነራል አምሃ ጥሩ አመለካከት እንዳልነበረው ይታወቅ ነበር። ይህንን አቋም ለመያዝ የበቃው በሰዎች ግፊት ይሁን በራሱ አነሳሽነት ለማወቅ አልቻልኩም። በዚህ የተነሳ ጀነራል አምሃ የአየር ኃይል አዛዥነትን ቦታ ከያዘ ረጅም ጊዜ በኋላ ነበር ከብርጋዴር ጀነራል ማዕረግ ወደ ሜጀር ጀነራል ማዕረግ የተሾመው። ስለሆነም አንድ አይነት የለውጥ እንቅስቃሴ ቢካሄድ ጀነራል አምሃ ምን አይነት አቋም ሊይዝ እንደሚችል ግልጽ ነበር። ከዚህ ሌላ ከጀነራል አምሃ ጋር የሚሰሩት የአየር ኃይል መምሪያ መኮንኖች ሙሉ ለሙሉ ከነርሱ ጋር እንደሚሰለፉ የታወቀ ነበር። ከነርሱም መካከል በወቅቱ ጀነራል ማዕረግ ላይ ደረሱና ጓደኞቼ የነበሩት የአየር ኃይል ዘመቻ መኮንኑ ብርጋዴር ጀነራል ተስፋ ደስታ፣ የአስመራ አየር ኃይል ጣቢያ አዛዡ ብርጋዴር ጀነራል ንጉሴ ዘርጋው ይገኙበታል። ብርጋዴር ጀነራል ተስፋን ገና ከትምህርት ቤት ጀምሮ የማውቀውና አብረን ያደግን ከመሆኑም በላይ እንደ ቅርብ ጓደኛ የምቆጥረውና የማምነው ሰው ስለነበረ ምንም አይነት ችግር ቢኖር ይገልጽልኛል ብዬ አምን ነበረ። ይሁንና ይህ አመለካከት የዋህነት ነው። ምክንያቱም በፖለቲካ ዓለም ውስጥ ተቃራኒ አቋም የያዘ ግለሰብ በተለይም ዲሞክራሲያዊ ስርዓት በሌለበት ሀገር ሚስጥሩን ያካፍለኛል ብዬ መጠበቄ የዋህነት ነበረ። በማንኛውም በደርግ አመራር ቅሬታ የነበራቸው ግለሰቦች ተማምነው ለመነጋገር የቻሉት
ከብዙ ጊዜ በኋላ እንደሆነ መገመት አያዳግትም። ሌላ በኩል የአንድ የሰራዊት ክፍል አባል ከሌላ ክፍል አባል ጋር ተማምኖ ለመነጋገር ደግሞ የበለጠ ከባድ ነበር። ለምሳሌ የአየር ኃይል መኮንንና የምድር ጦር መኮንን ስለ ፖለቲካው ኔታ ለመነጋገር ይቅርና በጋራ ተግባራቸው ተግባብቶ ለመነጋገርም ችግሮች ያጋጥሙ ነበር። በመከላከያ ደረጃና በዘመቻ ወቅት ከፍተኛ አዛዦች እየተገናኙ ስለ ስራቸው ስለሚወያዩ ደረጃ በደረጃ እየተቀራረቡ እንደሄዱ ታውቋል። በዚህ ረገድ ለምሳሌ የጦር ኃይሎች ጠቅላይ ታማዦር ሹም የነበሩት ጄነራል መርዕድ ንጉሴና የእዛዛዦች ከጄነራል ፋንታ በላይና ከጄነራል አምሃ እንዲሁም ከሌሎች አየር ኃይል ጣቢያው አዛዥ ከብርጋዴር ጄነራል ንጉሴ ዘርጋው ጋር የቅርብ ግንኙነት እንደነበራቸው አውቃለሁ። ለዚህ ጄነራል መኮንኖች በተለያየ ምክንያት በአመራሩ ላይ ቅሬታ ስለነበራቸው እርምጃ ለመውሰድ ሁኔታዎች እስኪመቻቹ ድረስ ግንኙነታቸውን በማጠናከርና የበለጠ ተከታይ በማፍራት ላይ እንደቆዩ በኋላ ታውቋል። መኮንኖቹ በስራ ጉዳይ በማሳበብ የጊዜው የተገናኙ ውይይት ማድረጋቸውን ቀጥለው ነበር። ለምሳሌ የጦር ኃይሉ ጠቅላይ ታማዦር ጄነራል መርዕድ ከፍተኛ ጄነራል መኮንኖችን በመያዝ በተለያዩ ስፍራዎች የሥራ ጉብኝት በማድረግ ስም የሚወያዩበትን ሁኔታ ያመቻቹ ነበር። ለምሳሌ በአንድ ወቅት የአየር ኃይል ዘመቻ መኮንን ብርጋዴር ጄነራል ተስፋዬ ደስታ ከነ ጄነራል መርዕድ ጋር ለበርካታ ቀናት በሰሜን ምዕራብ እዝ ባህር ዳር እንደቆዩ ስሰማ ሁኔታው እንግዳ እንደሆነብኝ አስታውሳለሁ። በእነዚህ አጋጣሚዎች ሁሉ ዓላማቸውን በማራመድ ላይ እንደነበሩ አሁን ግልጽ ሆኖልኛል። ዚያይነት ጉብኝት በኋላ ይመስለኛል በአንድ ወቅት ጄነራል መርዕድ ስልክ ደውለውልኝ መከላከያ ስላለበት ችግር በአጠቃላይ በማንሳትና ስለ ሀገሪቱም የኢኮኖሚ ችግር በመጥቀስ ሁኔታ ሲመች ከኔ ጋር ለመነጋገር እንደሚፈልጉ ነግረውኝ ነበረው። ብንገናኝ ኖሮ ምናልባትም እኔም የነሱን ሐሳብ እንድከተል ለማግባባት ይሞክሩ ነበር ብዬ ገምታለሁ። ጀነራል መርዕድ ከዚህ ሌላ በመድር ጦር ውስጥ የተሰለፉ ወጣት ጀነራል መኮንኖችን በማቅረብና በማነጋገር ጎናቸው አሰልፈው እንደነበረ በኋላ ላይ ታውቋል። በከፍተኛ አዛዦች ደረጃ የሰሜን እዝ አዛዡ ሜጀር ጀነራል ደምሴ ቡልቶ፣ የሰሜን ምዕራብ እዝ አዛዡ ሜጀር ጀነራል ዘውዴ ገብረየስ፣ የመድር ጦር አዛዡ ሜጀር ጀነራል ኃይሉ ገብረ ሚካኤል፣ ምክትል አዛዡ ሜጀር ጀነራል አለማየሁ ደስታ፣ የመከላከያ ዘመቻ መኮንኑ ሜጀር ጄነራል አበራ አበበ፣ ከአየር ኃይል ምክትል አዛዡ ብርጋዴር ጄነራል ሰለሞን በጋሻው እንዲሁም ሜጀር ጄነራል ፋንታ በላይ ከጥንስሱ ጀምሮ እንደነበሩበት በኋላ ላይ ሊታወቅ ችሏል። በአየር ኃይል ያለውን ሁኔታ በማመቻቸት ረገድ ከፍተኛ ሚና የተጫወተው ሜጀር ጄነራል ፋንታ በላይ ነበር። ጄነራል ፋንታ ከአየር ኃይል ተነስተው የኢንዱስትሪ ሚኒስትር ከሆነም በኋላ የተለያዩ ምክንያቶች በመጠቀም ወደ ደብረ ዘይት ይመላለስ እንደነበር አስታውሳለሁ። በአንድ ወቅት ለምሳሌ አንድ በሻለቃ ማዕረግ የነበረ መኮንን ጋብቻውን ደብረ ዘይት ሲፈጽም በባሉ ላይ ለመገኘት ወደዚያው ይሄዳለው ብሎ ሲሄድ ጄነራል ፋንታ እንዴት በዚህ መኮንን ሰርግ ላይ ለመገኘት ወሰነ በሚል ተገርሜ እንደነበር አስታውሳለሁ። በሌላ በኩል በዚያው አካባቢ ከአሁን በፊት ተመላልሶ ይጠይቀኝ የነበረው ጄነራል ተስፋ ወዳኔ ቤት መምጣት ካቆመ ሰንበት ብሎ ነበር። በጊዜው ስራ በስቶበት ይሆናል በሚል ምክንያት ትኩረት አልሰጠውትም እንጂ ሁኔታዎች እንዳይታወቁ ከኔ ለመራቅ የወሰደው እርምጃ እንደነበረ በኋላ ግልጽ ሆኖልኛል። ሌላው በዚያን ሰሞን የአስመራ አየር ኃይል ጣቢያ አዛዥ የነበረው ጓደኛዬ ጄነራል ንጉሴ ዘርጋው አዲስ አበባ መጥቶ ስለነበረ አቤት መጥቶ ጠይቆኝ ነበር። ጨዋታ ላይ ሳለን ካነሳልኝ ነገር አንዱ ከውጭ ለሚመጣ ሰው የአዲስ አበባ ህዝብ በጣም ደህይቶ ይታያልና ምን ምክንያት እንደዚህ ሊሆን ቻለ የሚል ጥያቄ አዘል አስተያየት መሰንዘሩ ትዝ ይለኛል። እኔም በጊዜው የሰጠሁት አስተያየት ለጦርነቱ የሚከፈለው መስዋዕትነት በጣም ከፍተኛ እንደነበርና ህዝቡም መከላከያን ለመደገፍ ከሚያደርገው አስተዋጽኦ የመነጨ ነጸብራቅ ነው የሚል ነበር። እነዚህ ሁኔታዎችና አስተያየቶች በጊዜው የሚሰጡት መልእክት ቢኖራቸውም ብዙም ትኩረት አልሰጠኋቸውም።
እና በወቅቱ በሀገሪቱ ላይ ውጥረት የሰፈነበት የፖለቲካ ዳመና ያንዣበበ እንደነበረ ለማንም ግልጽ ነበር። ይሄውም ባንድ በኩል በጦር ሜዳ ያለው ሁኔታ ከቀን ወደ ቀን ውድቀት የሚታይበት የነበረ ሲሆን በሌላ በኩል ህብረተሰቡ ለመንግስት የነበረው ከበሬታ ዝቅተኛ ደረጃ ላይ ደረሰበት ጊዜ ነበር። በዚህ ወቅት ነበር ፕሬዝዳንት መንግስቱ ምስራቅ ጀርመንን ለመጎብኘት ወደዚያች ሀገር ለማምራት ያቀደው። የጉብኝቱም ዋና አላማ ለመከላከያ ተጨማሪ ታንኮችና ሌሎች መሳሪያዎች ለመጠየቅ ሲሆን ዞም ግንቦት 8 1981 ዓመተ ምህረት እንደሚሆን ጥቂት ቀናት ቀደም ብሎ ታውቆ ነበር። በግንቦት 8 1981 ዓመተ ምህረት የተከሰተው ችግር ዝርዝር ሁኔታ የማክሰኞው ለት ግንቦት 8 1981 ዓመተ ምህረት ፕሮግራሜ ኩለቀላይ ፕሬዝዳንት መንግስቱን ቦሌ አውሮፕላን ማረፊያ በመገኘት መሸኘትና ሰዓት 9 ሰዓት ላይ ደግሞ በቅርቡ ስራ የጀመረውን ዩኒቨርሳል ቆዳ ፋብሪካን መጎብኘት ነበር። በዚህ መሰረት ኩለቀን ሲሆን ቦሌ አውሮፕላን ማረፊያ በመገኘት ለፕሬዝዳንት መንግስቱ በተዘጋጀው ያሸኛኘት ፕሮግራም ላይ ከተሳተፍኩኝ በኋላ ለምሳ ወደ ቤት አመራው። ባሸኛኘት ፕሮግራሙ ላይ እንደሌላው ጊዜ ሁሉ ሚኒስትሮችና የጦር አዛዥ ጄነራሎች ተገኝተዋል። ከፕሮግራሙ በኋላ እዚያው የተገኘው ሁሉም ወደ ምሳ እንደሚሄድ በመገመት እኔም አውሮፕላን ማረፊያ ብዙ ጊዜ ስላሳለፍን ወደ ቤት ሄድኩኝ። እዚያም ከሰዓት በኋላ የቆዳ ፋብሪካውን ለመጎብኘት ወደ ስፍራው አመራው። ፋብሪካው በኢንዱስትሪ ሚኒስቴር ስር እንደመሆኑ መጠን ሚኒስትሩ ጀነራል ፋንታ በቦታው ላይ እንደሚገኝ ጠብቄ ነበር። ይሁንና ባልተለመደ ሁኔታ ጀነራል ፋንታ በስፍራው አልተገኘም። ቦታው የነበሩት የተለያዩ ኃላፊዎች በሁኔታው እንደተረበሹ ከፊታቸው ላይ ይነበብ ነበር። ለጊዜው እኔም ጀነራል ፋንታ ሰዓቱን አክብሮ ባለመገኘቱ ቅር ቢለኝም ጉብኝቱን መሰረዝ አግባብ አለመሆኑን በማመን ፕሮግራሙን ቀጠልኩ። ወቅቱ የሰርኩት ግምት ጀነራል ፋንታ በአንድ አስገዳጅ ሁኔታ እንደዘገየና በፕሮግራሙ መሃል ይመጣል የሚል ነበር። ይሁንና ጉብኝቱ እስኪጠናቀቅ ድረስ ካለመምጣቱም ሌላ ስለቀረበት ምክንያት እንኳን በስልክም ሆነ በሌላ መንገድ መልእክት አላከም። ሆኖም በጀነራል ፋንታ ድራጎት ከማዘኔም በላይ በቦታው ላይ አልተገኘው እኔን በመናቅ ነው ወይስ በሌላ ምክንያት የሚል ቅሬታ ይዤ ወደ ቢሮ ተመለስኩ። በዚህ ሁኔታ ቢሮ ውስጥ ያለው ሌላ አዲስ ነገር ተከሰተ። ይሄውም ባልተለመደ ሁኔታ ሁለት የአየር ኃይል ተዋጊ ጀት አውሮፕላኖች ከተማው ላይ ዝቅ ብለው ከደቡብ ወደ ሰሜን አቅጣጫ ሲበሩ በመስኮት ተመለከትኩኝ። በወቅቱ የተሰማኝ ነገር ምናልባት ተገንጣይ ኃይሎች አስመራ ላይ ድንገተኛ ጥቃት አድርሰው ችግር ስለተፈጠረ ሁኔታውን ለመቆጣጠር የአየር ኃይል ተዋጊ ጀቶች የባህር ዳር አየር ኃይል ጣቢያ ያመሩ ይሆናል የሚል ግምት ነበር። በዚህ ሐሳብ ላይ ያለው ከመንግስት ምክር ቤት ስልክ እንደሚፈልገኝ ተነግሮኝ ስልኩን ሳነሳ ጓድ ለገሳ አስፋው መንግስት ምክር ቤት ባስቸኳይ እንደምፈልግ አሳውቆኝ ስልኩን ዘጋ። በዚህ መሰረት ወደዚያው ሳመራ በከተማው ላይ ጀቶች ብቻ ሳይሆኑ ሄሊኮፕተሮችም እየበረሩ እንደሆነ ተመለከትኩ። መንግስት ምክር ቤት ስብሰባ አዳራሽ ስደርስ ሁኔታው ለኔ ገና ግልጽ አልነበረም። አዳራሹ ውስጥ አብዛኛው የፖለቲካ ቢሮ አባላትና የመንግስት ምክር ቤት አባላት ተሰብስበው ጓድ ፍቅረስላሴ ለአባላቱ መመሪያ እየሰጠ ነበር። እኔም እንደደረስኩ ሁኔታውን በማብራራት አንድ ጀነራል መኮንኖች መከላከያ ሚኒስቴር ተሰብስበው መፈንቅለ መንግስት ሙከራ ያካሄዱ መሆናቸውን በመግለጽ ከተማው ላይ እየበረሩ የሚገኙት የአየር ኃይል አውሮፕላኖች እዚሁ ጋር በተያያዘ እንደሆነ ገለጸልኝ። ያልጠበቅኩት ሁኔታ ስለነበረ በነገሩ በጣም ተገረምኩ። ለጊዜው ያደረግኩት አየር ኃይል በመደወል ጀነራል ተስፉን ለማግኘት መሞከር ነበረ። ለማግኘት ግን አልቻልኩም። ከዚያም ጓድ ፍቅረስላሴ እኔንና በጊዜው የመንግሥት ምክር ቤት ምክትል ፕሬዚዳንት የነበረውን ጓድ ደበላ ዲንሳን መከላከያ ሚኒስቴር ሄደን እዚያ ያለውን ሁኔታ እንድናጣራ አዘዘን። ከተደረገልን ማብራሪያ እንደተረዳነው
ከፕሬዝዳንት መንግስቱ አሸኛኘት በኋላ የተወሰኑ ጄነራሎች መከላከያ ሚኒስቴር ተሰብስበው መፈንቅለ-መንግስቱን ማካሄድ ላይ እንዳሉ ስለተደረሰባቸው ከልዩ ጥበቃ ብርጌድ አንድ ታንክ ሻምበል ጦር ተልኮ እንደከበባቸውና ጃቸውን እንዲሰጡ በመጠየቅ ላይ መሆናቸው ተረዳ። ዚሌ ላይ ከበበውን ጦር በማዘዝ ላይ ያለው የፕሬዝዳንት መንግስቱ ልዩ ረዳት ዋድ መንግስቱ ገመቹ እንደሆነና ዚያ ሆኖ መመሪያ እየጠበቀ መሆኑ ተገለጸ። እኔና ጓድ ደበላ ዲንሳ ከላኪያ ሄደን እንድናጣራ ለምን ተመረጥን? ጓድ ፍቅረ ስላሴ እኔንና ጓድ ደበላን መከላኪያ ሄደን ሁኔታውን እንድናጣራ ለምን መረጠን ለሚለው ጥያቄ ትክክለኛውን መልስ ሊሰጥ የሚችለው ራሱ ብቻ ነው። የሆነና ጓድ ደበላ ዲንሳ ብዙን ጊዜ አንድ ችግር ሲፈጠር ከደርግ አባላት መካከል እየተመረጠ ህዝብን እንዲያነጋግር ወይም የደርግን መልእክት እንዲያስተላልፍ ይላክ ነበር። ንጉሠ ነገሥቱ ከስልጣን ሲወርዱ የደርግን ቡድን መርቶ ሄደው ከስልጣን መውረዳቸውን የሚናገረውን ጽሑፍ ያነበበው እርሱ ነበር። ሌሎች መልእክቶች ሲኖሩ ለመልእክተኝነት ይመረጥ ነበር። ጓድ ደበላ ለዛ ባለው አነጋገርና በፈገግታ አንዳንድ ቡድንን ወይም ህዝብን የማነጋገር ችሎታ ስለነበረው የተመረጠበት ምክንያት አንዱ ሲሆን፣ በሌላ በኩል በህብረተሰቡ ዘንድ ተቀባይነት ካላቸው የደርግ አባላት መካከል ጓድ ደበላ አንዱ ነበር። እኔን በሚመለከት በደርግ ውስጥ ቁጥብና ብዙ ባለመናገር የምታወቀ የነበርኩ ሲሆን በሰራዊት ውስጥም ሆነ በህብረተሰቡ መካከል እኔ መልካም አመለካከት የነበረ ይመስለኛል። ከዚህ ሌላ ሰራዊት ውስጥ ባሉ ከፍተኛ መኮንኖችና በተለይ መፈንቅለ መንግስቱን በሚያካሄዱት መኮንኖች ዘንድ ይሄው መንፈስ አለ በሚል ግምት እኔ ብሄድ እንደማይተናኮሉኝ አምነው እና ደበላንድን ሄድ የተወሰነ ይመስለኛል። ለማንኛውም ትእዛዙ በድንገት ስለተሰጠን ወደ መከላከያ ለመሄድ ስንነሳ ሁለታችንም ምን ማድረግ እንችላለን በሚል ግራ ተጋብተን ተነጋግረናል። የፕሬዝዳንቱ ልዩ ረዳት ሻምበል መንግስቱ ገመቹ ፕሬዝዳንቱ በሀገር ውስጥም ሆነ በውጭ በሚያደርጓቸው ጉዞዎች ሁሉ ተለይቶት የማያውቅ ሲሆን እዚህ ጉዞ ላይ ግን በአጋጣሚ አብሮት አልሄደም ነበር። ለምን እንዳልሄደ በግልጽ ባይታወቅም ለምን ምክንያት እንደቀረ ግን ይነገራል። ይበዚህ እንዳለ የጄነራሎቹ በመከላከያ ሚኒስቴር የመሰባሰብ መረጃ ለደህንነት ሚኒስትሩ ለኮሎኔል ተስፋዬ ወልደስላሴ እንደደረሰና ሰውም ደርግ ጽፈት ቤት መጥቶ ስለሆነታው ከሻምበል መንግስቱ ገመቹ ጋር ከተወያየ በኋላ ጦር ከደርግ ጽፈት ቤት ሄዶ እንዲከባቸው አድርጓል። እዚያም መከላከያ ሚኒስትሩን ሜጀር ጄነራል ኃይለ ጊዮርጊስን ደርግ ጽፈት ቤት ድረስ ጠርተው መከላከያ ሚኒስቴር እየተካሄደ ስላለው የጄነራሎች ሴራ እንደገለጹላቸውና እዚያው ሄደው አድመኞቹን እንዲበትኑ ይነግሯቸዋል። እዚህ መሰረት ጄነራል ኃይለ ጊዮርጊስ ትእዛዙን ለመፈጸም መከላከያ ሚኒስቴር ሲደርሱ ዘመቻ መኮንኑ ጄነራል አበራ አበበ ኮሪዶር ላይ አግኝቶ በሽጉጥ ገድሏቸው ይሰውራል። ይህ ሁሉ በተከታታይ በመፈጸም ላይ ያለ ነበር። ማይታው ለጓድ ፍቅረ ስላሴ ተገለጸለትና እሱም ከቤተ መንግስት ወደ ምክር ቤት የመጣውና ስብሰባውን ይጠራው። በዚህ ጊዜ እኔ ፋብሪካ በመጎብኘት ላይ ነበርኩ ሲሆን እዚያም ጨርሼ ወደ ቢሮ ይሳመራ ስለተፈጠረው ግርግር ምንም አላውቅም ነበር። ተመሳሳይ ሁኔታ ሌሎች ባለስልጣናትም ሆኖ የከተማው ህብረተሰብ አውሮፕላኖች በከተማው ላይ ማንጃበብ እስከጀመሩበት ድረስ ስለተፈጠረው ሁኔታ የሚያውቁት ነገር አልነበረም። ይሁንና ታንኮች ከቤተ መንግስት ወርደው መከላከያ ሚኒስቴርን ከከበቡና አውሮፕላኖች በከተማው ላይ መብረር ከጀመሩ በኋላ በመስሪያ ቤቱ አካባቢ በርካታ ህዝብ ተሰብስቦ ሁኔታውን መከታተል ጀምሮ ነበር። በዚህ ሁኔታ ነበር እንግዲህ እኔና ጓድ ደበላ ዲንሳ በታዘዝነው መሰረት መከላከያ ሚኒስቴር ስላለው ሁኔታ ለማጣራት ከመንግስት ምክር ቤት የተነሳ ነው። እዚያ ስንደርስ ምን ሊገጥመን እንደሚችል ስለማናውቅ ለጊዜው ትንሽ ተደናግረን ነበር። የሆነው ሆኖ በስፍራው ስንደርስ ልክ እንደተነገረን ስራ ቤቱ ዙሪያውን ተከቦ
ማንም እንዳይወጣ ቁጥጥር እየተደረገ ከመሆኑም በተጨማሪ አካባቢው የነበረው ህዝብ ትንሽ ራቅ ብሎ በመሰብሰብ ሁኔታውን ይከታተል ነበር። ዋናው በር ፊት ለፊት ላይ ሻምበል መንግስቱን ስናገኘው ከፍ ሲል የተገለጸውን ሁኔታ በዝርዝር አስረድቶን ምጃ ለመውሰድ መመሪያ እየተጠበቀ መሆኑን ነገረን። ከዚህ ሌላ የፖሊስ ሰራዊቱ አዛዥ ጄነራል ወርቁ ዘውዴ ምን ምክንያት እንደሆነ ባይታወቅም መከላከያ ሚኒስቴር መተው ወደ መስሪያ ቤታቸው ለመመለስ ሲወጡ ስለተደረሰባቸው ዚያው እንዲቆዩ ተደርገው አገኘናቸው። የሻምበል መንግስቱ እምነት ጄነራል ወርቁ በሰይራ ውስጥ አሉበት የሚል ነው። ሁኔታውን ከሻምበል መንግስቱ ከተረዳን በኋላ ከተሰበሰቡት ጄነራሎች መካከል በተለይም ጄነራል መርዕድን ለማነጋገር በማሰብ ከአጃቢዎች ጋር ወደ ቢሮአቸው እኔና ጓድ ደበላ ስናመራ መኪና ማቆሚያ ቦታ ላይ ጄነራል ወርቁ ወደኛ ተጠግተው ስለ ሁኔታው ምንም እንደማያውቁና ወደ ቢሮአቸው ለመመለስ እንዲፈቀድላቸው ተማጸኑን። ሆኖም እኛ ለሳቸው መልስ ሳንሰጥ ወደ ጄነራል መርዕድ ቢሮ አመራን። ዚያ እንደደረስን ጄነራል መርዕድን ለማነጋገር ስለምንፈልግ እኛን መምጣት በስልክ እንዲገለጽላቸው ለረዳታቸው ነገርነው። በአካባቢው በተፈጠረው ግርግር ረዳታቸው ተደናቅጦ ትንሽ ግር ያለው ቢመስልም ደጋግሞ ወደ ስብሰባ አዳራሽ በመደወልና እኛን ማንነት በማስረዳት መልእክቱን ለማስተላለፍ ቻለ። መጀመሪያ ላይ እኛ ስብሰባ አዳራሽ ሄደን እንድናነጋግራቸው ፈልገው ነበር። ሆኖም እዚያ መሄዱ ለኛ ማደገኛ በመሆኑ ጥያቄያቸውን አልተቀበልነውም። መጨረሻም ከብዙ መልእክት ልውውጥ በኋላ ኮሪደሩ ላይ ተገናኝተን ለመነጋገር ተስማማን። በዚህ ጊዜ ሁሉ ከልዩ ጥበቃ ብርጌድ አጃቢዎች ተሰጥተውን እኛን በመጠበቅ ላይ ስለነበሩ ስጋት አልነበረብንም። ስለሆነም አጃቢዎቻችንን አስከትለን ወደ ኮሪደሩ አመርተን ኮሪደሩ መግቢያ አካባቢ ጥቂት ጊዜ እንደቆየን ጄነራል መርዕድ ንጉሴ ሶስቱን የኃይል አዛዦች ማለትም የምድር ጦር አዛዡን ጄነራል ኃይሉ ገብረ ሚካኤልን፣ የአየር ኃይል አዛዡን ጄነራል አምሃ ደስታንና የባህር ኃይል አዛዡን ሬር አድሚራል ተስፋዬ ብርሃኑን አስከትለው ከኮሪደሩ ሁለተኛ መግቢያ ላይ ቆሙ። ይሁንና በዚህ ርቀት ላይ ሆነን መነጋገር ስለማንችል ጥቂት ማመንታት በኋላ ወደኛ ተጠጉ። እኛና መፈንቅለ መንግስት አድራጊ ጄነራሎች በመንገናኝበትና በመነጋገርበት ወቅት ሁሉ ተዋጊ አውሮፕላኖች በመብረር ላይ ነበሩ። መኮንኖቹ እኛ ዘንድ ሲደርሱ በቅድሚያ የተናገሩት ጄነራል መርዕድ ሲሆኑ እሳቸውም የተነሱበትን ዓላማ ሲያስረዱን ህዝቡ በደርግ አመራር ላይ ቅሬታ እንዳለበት በተለይም በፕሬዝዳንት መንግስቱ አምባገነን አመራር ክፉኛ በመሰላቸቱና እሳቸውን ደግሞ በግል ስለጠላቸው እንዲነሱላቸው ይፈልጋልና ይህንን የህዝብ ፍላጎት ለመፈጸም ነው የተነሳነው አሉን። መገጠልም ሲያብራሩ እነሱ በሌሎች የደርግ አባሎች ላይ ምንም አይነት ጥላቻ እንደሌላቸውና ዋና ዓላማቸው ፕሬዝዳንት መንግስቱን ማስወገድና ህዝቡ የሚፈልገውን የፖለቲካና የኢኮኖሚ ፖሊሲ ለማራመድ እንዲቻል ሁኔታዎችን ማመቻቸት ብቻ መሆኑን አስረዱን። ከዚያም ጄነራል አምሃ ይህንኑ በማጠናከር የፕሬዝዳንት መንግስቱ ከስልጣን መወገድ አስፈላጊ መሆኑን ሲናገር፣ ጄነራል ኃይሉ ገብረ ሚካኤል ደግሞ ሐሳቡን እንደሚደግፍ ገለጸ። በዚህ ጊዜ ሁሉ ሪር አድሚራል ተስፋዬ ራሱን በአዎንታዊ መንፈስ ከመነቅነቅ ሌላ የተናገረው ቃል አልነበረም። ከዚያም ጄነራል አምሃ በመቀጠል መከላከያ ሚኒስቴርን የከበበው ጦር በአስቸኳይ እንዲነሳ ትዕዛዝ እንዲሰጥ አሳስቦ፣ ይህ ካልሆነ ግን ጦሩ በአየር ኃይል እንዲመታ ትዕዛዝ የሚያስተላልፍ መሆኑን ገለጸ። በዚህን ጊዜ እኔ እነርሱ የገለጹልንን ሁኔታ መንግስት ምክር ቤት ለተሰበሰበው የበላይ አካል እንደምናስረዳ ገልጬ፣ የከበበውን ጦር በአየር ኃይል ማስደብደቡ ግን ምንም የማያውቁትንና በአካባቢው የተሰበሰቡትን ሲቪሎች ለአደጋ ማጋለጥ ስለሚሆን ይህን ከማድረግ እንዲቆጠቡ አሳሰብኩኝ። በእርግጥም የአየር ኃይል እዚህ አካባቢ ተኩስ ቢከፍት በአመዛኙ የሚጎዳው ለወሬ የተሰበሰበው ህዝብና በዙሪያው ያሉት ህንፃዎች እንጂ ጦሩ ላይ ሊደርስ የሚችለው ጉዳት ውሱን ነበረ። ያቀረብኩትን ማሳሰቢያ ለጊዜውም ቢሆን እንደተቀበሉት፣ ሆኖም ከተወሰነ ጊዜ በኋላ የከበበው ጦር እስካልተነሳ ድረስ ግን እርምጃ ከመውሰድ ወደ ኋላ እንደማይሉ አስገነዘቡን።
ከዚህ በተጨማሪ ሰራዊቱ በመሉ ከነሱ ጋር መሰለፉን ነግረውን ውሳኔያችንን ባስቸኳይ እንድናሳውቃቸው አሳሰቡን። ጄነራሎቹን በመናነጋግርበት ወቅት እንደተገነዘብኩት ጄነራል መርዕድና ጄነራል አምሃ ዓላማቸው ቆርጠው የተነሱ መሆናቸው የሚያስታውቅ ሲሆን የቀሩት ሁለቱ ግን ስለ ጉዳዩ የተነገራቸው በቅርብ ጊዜ መሆኑን ከፊታቸው ማንበብ ይቻል ነበር። ለማንኛውም ወቅቱ አደገኛ ፍጥጫ ላይ ደረስንበት ጊዜ ስለነበረ ሁኔታውን ለበላይ አካል እንደምናስረዳ ገልጸን ተለየናቸው። ከመከላከያ ግቢ እንደወጣን ለሻምበል መንግስቱ ሁኔታውን አስረዳነውና ከማዕከል ተዛዝ እስኪያገኝ ድረስ ምንም አይነት እርምጃ እንዳይወስድ ነግረነው ወደ መንግስቱ ምክር ቤት አመራን። በጊዜው ዋናው አሳሳቢ ሁኔታ ባየር ኃይል በኩል የሚወሰድ እርምጃ ካለ የሚፈጠረው አደጋ ስለነበረ ይህንን በማሰላሰል እንዴት ችግሩን ማስወገድ ይቻላል በማለት ነበር ወደዚያ የሄድነው። የተወደዳችሁ የኢትዮ ሜዳ ቤተሰቦች ታሪኩ በዚያ ላበቃ። በተከታይ ቀጣዩን ክፍል ይዘን እንመለሳለን። ወደ ቤተሰቦቻችን ቻናላችንን ሰብስክራይብ፣ ላይክ እና ሼር እንድታደርጉ ሐሳብ አስተያየቶቻችሁን በኮሜንት ስፍራ እንድታስቀምጡ በአክብሮት እንጠይቃለን። ፍቅርና መተሳሰብ ለሁላችን፣ ሰላም ለሀገራችን ኢትዮጵያ ይሁን።